የማለዳው የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የትግራይን ሠራዊት የድል ግስጋሴ ሊገታ የሚችል ምድራዊ ኃይል እንደሌለ ተገልጿል። ጤና ይስጥልኝ። የማለዳው ፕሮግራማችን ከዲጂታል ወያኔ ሚዲያ አሁን ጀምሯል። የግንባር ውሎችንና የተለያዩ የሀገር ውስጥና የውጭ ዜናዎችን አካተን ይኸው በሰዓታችን ተገኘን። በቅድሚያ አበይት ወሬዎቹን። የትግራይን ሠራዊት የድል ግስጋሴ ሊገታ የሚችል ምድራዊ ኃይል እንደማይኖር ስለመገለጹ፣ የትግራይ መንግሥት በግዛቱ ያሉትን ኤርትራውያን ስደተኞች የተመለከተ መግለጫ ስለማውጣቱ፣ የኢትዮጵያ መንግሥት ማንነትን መሠረት ያደረጉ ጥቃቶችን እንዲያቆም የሚጠይቅ የተቃውሞ ሰልፍ በብራስልስ ቤልጅየም ሊካሄድ ስለመሆኑ፣ የብልጽግና አመራር የህዳሴ ግድቡን ውሃ ሞላል በተመለከተ የተሳሳተ መረጃ እየሰጠ እንዳለ ስለመጠቆሙ፣ ጀርመን ለኢትዮጵያ ልትሰጠው ያሰበችውን 100 ሚሊዮን ዩሮ እርዳታ ስለመከልከሏ፣ የኢትዮጵያ ወታደራዊ ሄሊኮፕተር ስለመከስከሷና በተባበሩት አረብ ኤሚሬቶች ጥቅም ሲንቀሳቀሱ የነበሩ የአሜሪካ ባለስልጣናት በቁጥጥር ስር እየዋሉ እንዳለ በዝርዝር እንነግራችኋለን። አብራችሁን ቆዩ። የትግራይ ሠራዊትን የድል ግስጋሴ ሊገታ የሚችል ኃይል እንደሌለ የትግራይ መከላከያ ሠራዊት ማዕከላዊ ኮማንድ ቃል አቀባይ አስታወቁ። ቃል አቀባዩ ታጋይ ጌታቸው ረዳ በህጋዊ የትዊተር ገጻቸው ባሰፈሩት ጽሑፍ አብይና ጀሌዎቹ በትግራይ ሠራዊት ጥቃት የደረሰባቸውን ክፍለ ጦሮቻቸውን በአዲስ ምልምል ወታደሮች እየሞሉ በየግንባሩ ቢልኩም አልተሳካላቸውም ብለዋል። መደበኛው ሠራዊት ያልቻለውን ጦር በሚሊሻና በልዩ ኃይል ለመሞከር በሚል እናገኘው ተሻገር ሀፍረታቸውን ዋጥ አድርገው ከየክልሉ በልመናና በግዴታ ያሰባሰቧቸውን ልዩ ኃይሎችና የአማራ አርሶ አደሮችን የትግራይ ሠራዊት ወደ መጡበት የመመለስ ሥራውን መቀጠሉንም አስታውቀዋል። አብይና ብርሃኑ ጁላ የሥልጣን ዕድሜያቸው ለአንድ ቀንም የምትራዘም ከመሰላቸው ሕዝቡን ሁሉ ከማስጨረስ ወደ ኋላ የሚሉ ስላልሆነም ወደ ትግራይ የሚመጡ ሚሊሻና ልዩ ኃይሎች ደጋግመው ሊያስቡበት እንደሚገባም መክረዋል። የትግራይ ሕዝብ ሠራዊትና መንግሥት ከአማራ ከአፋርና ከሌሎችም ጭቁን ሕዝቦችና ሚሊሻዎች ጋር ጠብ የላቸውም ያሉት ታጋይ ጌታቸው ጠባችን የትግራይን እናቶችና ሕፃናት ካልጨረሱ እንቅልፍ ከማይወስዳቸው አብይ ደመቀና ሌሎችም ጽንፈኛ አመራሮች ጋር መሆኑን አስረድተዋል። እነዚህ ሰው በላ አረመኔዎች ለትግራይ ሕዝብ ስጋት ሆነው እስከቀጠሉ ድረስ የሰራዊቱ እርምጃ ነፍጥ ባነሱበት ቦታ ሁሉ እንደሚቀጥልም ይፋ አድርገዋል። በዚህ ወቅት የትግራይን ሰራዊት ሊያስቆመው የሚችል ኃይል እንደሌለም እንዲሁ። የትግራይ ሰራዊት ሰሞኑን በአማራና በአፋር ክልሎች እየወሰዳቸው ባሉት ዘመቻዎች ከፍተኛ የጦር አዛዦችን ጨምሮ በርካታ የጠላት ወታደሮችን የደመሰሰ ሲሆን የምስራቅ እዝ የዘመቻ መምሪያ ኃላፊን ጨምሮ እጅግ ዘመናዊ የውጊያ መሳሪያዎችን መማረኩ መገለጹ ይታወሳል። በትግራይ የሚገኙ የኤርትራ ስደተኞችን በተመለከተ ዓለም አቀፉ ማህበረሰብ ተገቢውን ማጣራት እንዲያደርግ የትግራይ መንግስት ጠየቀ። የትግራይ መንግስት በግዛቱ ያሉትን ኤርትራውያን ስደተኞች በተመለከተ ባወጣው መግለጫ ኤርትራውያን በአገራቸው መንግስት በደረሰባቸው ግፍ ተማረው ወደ ትግራይ በመምጣት ለረጅም ጊዜ ያለ ችግር ኖረዋል ብሏል። የኤርትራ ስደተኞቹ በተባበሩት መንግስታት ድርጅት ጥበቃና አስተዳደር የቆዩ በመሆናቸው ከትግራዩ ጦርነት በፊት ያጋጠማቸው የጸጥታም ይሁን የደህንነት ችግር አልነበረም። ከጦርነቱ በኋላ በስደተኞቹም ይሁን በነዋሪዎቹ ላይ ከፍተኛ የሰብአዊ መብት ጥሰት ተከስቷል። ይህንም በተባበሩት መንግስታት ድርጅት አጣሪ ቡድን ምርመራ ሊካሄድበት ይገባል ያለው የትግራይ መንግስት ተፈጠሩ የተባሉትን ችግሮች ለማጣራት መንግስት ተባባሪና ዝግጁ በሩም ክፍት መሆኑን አስታውቋል። ስደተኞቹን ወደ ሌላ ስፍራ የመቀየር እንቅስቃሴ ካለም በስደተኞቹ ሙሉ ስምምነትና ፈቃደኝነት እንጂ በአስገዳጅ ሊሆን እንደማይገባም የትግራይ መንግስት ጥሪውን አቅርቧል። ወራሪዎቹ የኤርትራና የኢትዮጵያ ወታደሮች እንዲሁም ተስፋፊ ትምክተኛ የአማራ ሚሊሻዎች በትግራይ ከነበሩት 4 የኤርትራ ስደተኛ መጠለያ ጣቢያዎች 2ቱን ሙሉ ለሙሉ ሲያወድሟቸው በ2ቱ የነበሩት ላይም ደግሞ ከፍተኛ ግፍ ሲፈጽሙ እንደነበር የሚታወስ ነው። በአስገዳጅ ወደ ኤርትራ የተጋዙና
አገር ከርታችኋል በሚልም በተለይ በኤርትራ ወታደሮች በጅምላ ስደተኞቹ መረሸናቸው ሲዘገብ ሰንብቷል። የኢትዮጵያ መንግስት ማንነትን መሰረት በማድረግ በተጋሩ ላይ የሚፈጽመውን የጅምላ እስርና ማግለል በመቃወም ታላቅ ሰላማዊ ሰልፍ በብራስልስ ቤልጅየም ነገ ይካሄዳል። የኢትዮጵያ መንግስት ከትግራይ ተሸንፎና ላይድን ተቀጥቅጦ ከወጣ በኋላ ወደ ትግራይ የሚወስዱ መንገዶችን ሁሉ በመዝጋት ህዝቡን በረሃብ ለመጨረስ መነሳቱን በመቃወም ነው ሰልፉ በአውሮፓ ህብረት ኮሚሽን መስሪያ ቤት ፊት ለፊት የሚካሄደው። እንዲሁም በአዲስ አበባና በተለያዩ የኢትዮጵያ አካባቢዎች የሚኖሩ የትግራይ ተወላጆችን በማንነታቸው በጅምላ በማሰርና የንግድ ቤቶቻቸውን በማሸግም የንጹሃንን ጉሮሮ ለመዝጋት የሚያደርገውን እንቅስቃሴ ዓለም አቀፉ ማህበረሰብ ትኩረት እንዲሰጠው በሰልፉ ጥሪ ይቀርባል። በሰልፉ ከመላው አውሮፓ የተውጣጡ ተጋሩና የትግራይ ህዝብ ትግል ደጋፊ የሌሎች ሀገራት ዜጎችም እንደሚሳተፉ የሰልፉ አስተባባሪዎች አስታውቀዋል። በሰልፉ ለመገኘት የሚችሉ ሁሉ እንደ አውሮፓውያኑ የሰዓት አቆጣጠር ከጠዋቱ 10 ሰዓት እስከ ቀኑ 12 ሰዓት ከ45 ለ2 ሰዓታት ከ45 ደቂቃ በሚካሄደው የተቃውሞ ሰልፍ ላይ እንዲገኙም አስተባባሪዎቹ ጥሪ አቅርበዋል። ፋሽስቱ የአብይ መንግስት በትግራይ የነበሩትን የኤሌክትሪክ፣ የቴሌኮሙኒኬሽን፣ የባንክና የነዳጅ አገልግሎት ማቋረጡን ተከትሎ የአውሮፓ ህብረት ድርጊቱ ከበባና ህገወጥ ነው ማለቱ የሚታወስ ነው። የብልጽግና አመራር የህዳሴ ግድቡን ውሃ ሞልቻለሁ በሚል ህዝቡን ጮቤ የሚያስረግጠው በተሳሳተ መረጃ ነው ሲሉ አንድ ዓለም አቀፍ የውሃ ተመራማሪ አጋለጡ። ኢትዮጵያ ሞላዋለሁ ብላ ያሳወቀችው የውሃ መጠን ከግድቡ ቁመት ጋር ጭራሽ የማይመጣጠን ነው በማለትም የመንግስትን ፕሮፓጋንዳ አጣጥለውታል። የአልሐራም የሱዳንና የናይል ተፋሰስ ጉዳይ ማዕከል አማካሪ ሃኒ ራስላን እንዳሉት የኢትዮጵያ መንግስት በአገሪቱ እየተካሄደ ያለውን ጦርነት የጅምላ ጭፍጨፋና ሽንፈቱን ለመደባበቅ ሲል ነው የሐሰት ፕሮፓጋንዳ የሚያሰራጨው። ኢትዮጵያ ግድቡን ውሃ በመሙላት የታሰበውን ማድረግ አልቻለችም፣ በዚህም ወድቃለች ያሉት የውሃ ተመራማሪው ኢትዮጵያ ባለፉት 2 ዓመታት ለመሙላት ያቀደችው 18.5 ቢሊዮን ኪዩቢክ ሜትር ውሃ ቢሆንም አሁን ላይ የሞላችው ግን ከ7 ቢሊዮን አይበልጥም በሚል በቁጥር አስደግፈው ሞግተዋል። የብልጽግና ቁንጮ አብይ አህመድም ሆነ የመስኖና ውሃ ሚኒስትሩ ውሃው ሞላላችሁ በማለት ህዝቡን ከበሮ የሚያስደልቁበት በአገሪቱ እየሆነ ስላለ ሁኔታ እንዳይጠይቅ አጀንዳ ማስቀየሻ መሆኑንም ጠቁመዋል። ኢትዮጵያ የግድቡን የመሃል ክፍል የታቀደውን መጠን ውሃ ለመያዝ 595 ሜትር ማድረስ የሚጠበቅባት ቢሆንም 565 ሜትር ላይ እንደቆመ ነው ያሉት ተመራማሪው የውሃውን መጠን ሳይገልጹ ውሃው በግድቡ አናት ላይ ሞልቶ ፈሰሰ በሚል ባለስልጣናቱ እያደናገሩ ይገኛሉ ሲሉም ወቅሰዋል። ሁለቱን ተርባይኖች ኃይል እንዲያመነጩ ለማድረግ የሚያስችል ውሃ ታቁሯል የተባለውም ትክክል እንዳልሆነና እንደተገለጸው በሚቀጥለው ወር ተርባይኖቹ 750 ሜጋዋት ኃይል እንደማያመነጩ እርግጠኛ ነኝ ማለታቸውንም ኢጅፕት ኢንዲፐንደንት ዘግቧል። ሪፖርተር ጋዜጣም በትላንት እትሙ ርዕሱና ዝርዝር ዜናው የማይገጣጠም ዜና በመስራት የግድቡ ሙሌት በተያዘለት ጊዜና መጠን እንዳልተከናወነ የሚያጋልጥ ዜና ጽፎ ለመመልከት ችለናል። ጋዜጣው በርዕሱ የውሃ ሙሌቱ መጠናቀቁን ይገልጽና ዝርዝሩ ላይ ግን በግንባታ መጓተት ምክንያት የታለመው እንዳልተሳካ የመስኖና ውሃ ሚኒስትሩን ዝርዝር መረጃ ጠይቆ እንኳን ደስ ያላችሁ የሚያስብል እንዳልሆነ ፈራ ተባ ያለ በገደምዳሜው ነግሮናል። የግድቡ ዲፕሎማሲና ፖለቲካ በብልጽግና ቁንጮ የአመራር ችግር ምክንያት አገሪቱን አጣብቂኝ ውስጥ እንደከተታት በተደጋጋሚ ሲገለጽ ቆይቶ አሁን እውነታው ፀሐይ እየሞቀው እንዳለ የሚታወቅ ነው። የኢትዮጵያ መንግስት የትግራይን ቀውስ ለማስወገድ ተገቢውን እርምጃ ካልወሰደ በቀር ልትሰጥ የነበረውን 100 ሚሊዮን ዩሮ እርዳታ እንደማትሰጥ ጀርመን አስታወቀች። የጀርመን ፌዴራል መንግስት ኢኮኖሚ ልማት ሚኒስቴር ተወካይ ዶክተር ሲልከ ክሎቨር ይህን ያስታወቁት የኢትዮጵያ መንግስት በሰላም ሚኒስትሩ አማካኝነት ሰሞኑን ለጀርመን መንግስት የላከውን ተማጽኖ ተከትሎ ነው። ሰላም በሌለባት ሀገር የሰላም ሚኒስትር የሆኑት ወይዘሮ ሙፈሪያት ካሚል ሰሞኑን ጀርመን ሀገር ተገኝተው ጀርመን ቃል የገባችውን የልማት ገንዘብ እንድትለቅላቸው የኢትዮጵያ መንግስትን ጥያቄ አቅርበው ነበር። ይህን ተከትሎ የሚመለከታቸው የጀርመን ባለስልጣናት 100 ሚሊዮን ዩሮውን የልማት ድጋፍ የምንሰጠው የኢትዮጵያ መንግስት የትግራይን ቀውስ ለማስወገድ የእውነት ተኩስ አቁም ሲያደርግና የሰብአዊ እርዳታ እንቅስቃሴዎች ላይ እንቅፋት መፍጠሩን ሲያቆም መሆኑን በግልጽ ነግረዋቸዋል። ጀርመን በኮሮና ወረርሽኝ መከላከልና
አገሪቱ በመግብ እጥረት የተጋለጡ ዜጎቿን ለመመገብ የምታደርገውን የሰብአዊ እርዳታ እንደማትከለክልም ይፋ አድርጋለች። የጀርመን ውጭ ጉዳይ ሚኒስቴር ትላንት ባወጣው መግለጫ ኢትዮጵያ በትግራይ ጦርነት ምክንያት መስቀለኛ መንገድ ላይ ትገኛለች ማለቱ አይዘነጋም። የኢትዮጵያ ወታደራዊ ሄሊኮፕተር በአንድ የሶማሊያ አየር ማረፊያ መከስከሷ ተገለጸ። በሌላ በኩል አሜሪካ በጆ ባይደን አስተዳደር ዘመን ለመጀመሪያ ጊዜ ሶማሊያ ውስጥ አሸባሪዎች ባለቻቸው ታጣቂዎች ላይ የአየር ድብደባ መፈጸሟም ተሰምቷል። በሶማሊያ ለሚገኙ የኢትዮጵያ ወታደሮች የትራንስፖርት አገልግሎት የምትሰጠው ወታደራዊ ሄሊኮፕተር የተከሰከሰችው ሀደር በተባለ አየር ማረፊያ መሆኑን ሞራድ ኒውስ ዘግቧል። በሶማሊያ ባኩል በተሰኘው ግዛት ውስጥ በሚገኙ የአየር ማረፊያ የተከሰከሰችው ሄሊኮፕተሯ የአደጋው መንስኤ ግልጽ ባይሆንም አንድ ሰው ሲሞት ሁለት ሰዎች በአደጋው ክፉኛ መቁሰላቸው ተዘግቧል። ሄሊኮፕተሯ ለማረፍ ስታኮበኩብ መከስከሷ እየተዘገበ ይገኛል። አልሸባብ የተሰኘው የአሸባሪ ቡድን የኢትዮጵያ ወታደሮች የሚገኙበትን ይችን ሆደር ከተማ ከበዋት እንደሚገኙም የዜና ምንጩ ጠቁሟል። ይህ በእንዲህ እንዳለ የጆ ባይደን አስተዳደር ለመጀመሪያ ጊዜ በአልሸባብ ላይ ሶማሊያ ውስጥ ትላንት የአየር ድብደባ ፈጽሟል። ሮይተርስ የአሜሪካ መከላከያ ሚኒስቴር ፔንታጎንን ጠቅሶ እንደዘገበው የአየር ጥቃቱ የተፈጸመው ጋልካዮ በተሰኘችው ከተማ አቅራቢያ በነበረው የሽብር ቡድኑ ይዞታ ላይ ነው። ስለደረሰውም ጉዳት ፔንታጎን ያለው ነገር እንደሌለም ቢቢሲ ዘግቧል። በመጨረሻም በትራምፕ አስተዳደር ዘመን የተባበሩት አረብ ኤሚሬቶችን ጥቅም ለማስጠበቅ ጫና አድርገዋል የተባሉ ከበርቴ በፖሊስ ቁጥጥር ስር ዋሉ። ከበርቴው አዛውንቱ ቢሊዮነር ቶማስ ጂ ባራክ በ2016 የአሜሪካ ምርጫ ትራምፕ እንዲያሸንፉ የውጭ ሀገራትን በመደለል ከፍተኛ ገንዘብ አሰባስበዋል የሚል ክስ ነው የተመሰረተባቸው። ሰውየው በምርጫ ቅስቀሳ ወቅትና ከዚያም በኋላ በህገወጥ መንገድ የተባበሩት አረብ ኤሚሬቶችን ጥቅም የትራምፕ አስተዳደር እንዲጠብቅ ጫና ሲያሳድሩ እንደነበርም ተጠቁሟል። ከሰውየው በተጨማሪ የተባበሩት አረብ ኤሚሬቶች ዜጋ ማቲው ግሪምስ እና ራሺድ ሱልጣን ራሺድ አልማሊክም ተከሰዋል። አቃቤ ሕግ ተጠርጣሪ ግለሰቦቹ የፈጸሙት ድርጊት አሜሪካን ከመክዳት ወንጀል አይተናነስም እያለ ነው። እንደ አቃቤ ሕግ ክስ ከሆነ ግለሰቦቹ በአቡዳቢ የሚመደቡትን የአሜሪካ አምባሳደር በመምረጥና በመገናኛ ብዙሃን የተባበሩት አረብ ኤሚሬቶችን ፍላጎት የሚያሟሉ መግለጫዎች በአሜሪካ ባለስልጣናት እንዲሰጡ ሲያስደርጉ ቆይተዋል። ባራክ እና ማቲው ካሊፎርኒያ ውስጥ በቁጥጥር ስር ሲውሉ፣ ረሺድ ሱልጣን ረሺድ አልማሊክ ግን መሰወራቸውን የቢቢሲ ዘገባ ያስረዳል። እኛም ለዛሬ ያዘጋጀናቸውን ዜናዎች በዚሁ አበቃን። የሰላም ውሎ ተመኘን። የማለዳወት የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳወት